ጤና ይስጥልኝ። ደብረ ብርሃንን ላሳያችሁ ነው። በተለይ ድልድዩን የድልድይ ቀበሌ አራትን ከቀበሌ አምስት የሚያገናኝ ነው። ጠባሴን ማየት እንችላለን። ቁልቁል ደመናማ፣ ትንሽ ደመናማ ነው ነሐሴ። ይህ ቀበሌ አራት ነባሩ ነው። ወደ ሚሊኒየም አካባቢ ሚሊኒየም አካዳሚ አካባቢ እንጂ ወደ ፋብሪካ ያለው አይታየንም። ፋብሪካ አካባቢ ያሉት ነባር ቤቶች አይታየንም። ሳሩኤል ሆቴል ጋነን ማለት ነው። ጠባሴ ሩቅ ነው። እስከ መጨረሻው እየለማ ነው። አዳዲስ ግንባታዎች እየተስፋፉ ይሄ ወደ ላይ ጌትባ ሆቴል እና የኃይለ ገብረስላሴ ሆቴል ጎን ለጎን ጫፍ ላይ ይታዩናል። እዚህ ጋር ያብቁተ ህንፃ አለ። ይህን ይመስላል ድልድዩ። ጠባሴ እንደዚያ፣ ጻድቃኔ ፎቅ ይታየናል። ከዚህ ኮንዶሚኒየሞቹ ይታዩናል። እዚያ ቀይ ጣራ ማዶ መጨረሻ አይታይም እንጂ ኃይለ ሚናስ አካዳሚ አለ። ሚሊኒየም ያው እዚያ ጋር ያው ነባር ቤቶች እንደዚህ አሉ። ይህን ይመስላል። ትንሽ ወደ ላይ አሳያችኋለሁ። ለመጀመሪያ ጊዜ ባጃጅ አልባ አስፋልት እያየን ነው። አስፋልቱ ባጃጅ የለውም። ያለ ባጃጅ ደግሞ ያለውን ጭር ይላል። ያው እንግዲህ እነሱ ደግሞ በጣም የሚያጨናንቁ የነበረውንም ይቀንሳል። ታያላችሁ፣ እሁድ ስለሆነ የሰው እንቅስቃሴም ጭር ሊል ይችላል። እሁድ ወደ ምሳ ሰዓት እዚያ ወጣት ማዕከሉ የሚታየው ታች ህንፃው ፈረንሳዮች ያሰሩት ይመስለኛል። ወጣት ማዕከል ነው። እንደሱ አይነት አራት አሉ ከተማችን ላይ። አመሰግናለሁ። ሌላ ቀን በሌላ ቦታ እንገናኛለን።